ለአባ ለቤተ ክህነት ደወሎ ሁሉ ይትጋባ ለቤተ ክህነት ደወሎ ትንሣኤ ማትያስ እስመያስተጋቡ ኩሎ ትንሣኤ ማትያስ እስመያስተጋቡ ኩሎ አናግደ ግብር ህድሩ ለቤተ ክህነት ውስጤታ ተወካፌ ነግድ አብርሃም አምጣናሃሎ በቤታ ፍሱ ውእቱ ኩለሄ ልበ ደብረ አሚን ጽሩይ ፍሱ ውእቱ ኩለሄ ልበ ደብረ አሚን ጽሩይ አኮኑ ምሉ በቤታ ተክለ ሃይማኖት ሲሳይ ካህናት አፍላግ ዘአልአሉ ቃሎሙ ቢነትገ አኮኑ ማትያስ ማዮሙ በጊዜ ሕጸተ ፍቅር ማይ እንዘ ይነትግ አለሙ ሊቀ ጳጳሳት ሄኖክ አሰረ ተክለ አብ ደገነ ሊቀ ጳጳሳት ሄኖክ አሰረ ተክለ አብ ደገነ ይውእል አኮኑ የማነ የማነ በነሲኦቱ ዘወልድ ትንሣኤ እግዚአብሔር ስልጣነ ብርይት ከመፀሐይ ብርይት ከመፀሐይ ቤተ ክህነትነ ደብር ብርይት ከመፀሐይ ቤተ ክህነትነ ደብር ቤተ ክህነትነ ደብር እንተይሴኒ ፍኖታ ብርይት ከመፀሐይ ቤተ ክህነትነ ደብር እንተይሴኒ ስርዓታ እስመ እንቁ ሕገ ሲኖዶስ ተተክለ ውስቴታ ብሔራን አበው ብሔራን አበው ብሔራን ባስሊዮስ ወቴዎፍሎስ መገብታ ወማትያስ አብ ብርሃነ ቤታ እስመ ዝንቱ ይሄሊ ለብህስታ አይመልመለት አይመልምሎ አይመልመለት አይመልምሎ ቤተ ክርስቲያን ዕፀ ጳጦስ ዘስምረተ አብ ወወልድ ወመንፈስ ቅዱስ ተከላ ደመ ወልድ ደመና ሰማይ አኮኑ ጸለላ ክህደተ ማኒ ይብሰት ከመ ኢይርከብ አባላ ማትያስሂ ዘያሌዕላ ማትያስሂ ዘያሌዕላ ለአቂበ ቤታ ይገብር ግብረ መሃላ እስመ ዝንቱ ይተአመን ለቃላ ፍታህሊተ ወተበቀል በቀልየ ለእፎኑ ይሴኒ ለዘይን የጽሮ ትንሣኤ ልብስከ ዘቤተ ነጋሲ አማኑኤል እፎኑ ይሴኒ ለዘይን የጽሮ ትንሣኤ ልብስከ ዘቤተ ነጋሲ አማኑኤል ለቢሰከ ዘንተ እንዘትውድ አውደ ቅድስና ባርኮተ ሊቃውንተ ወሊቃውንተ ውሉደ ተስላሳ ለዛቲ ወንጌል ማትያስ አበ ኩሉ ማትያስ አበ ኩሉ እስመ ከመወር ብሩህ ወከመ ፀሐይ ያጽደረድን ማንህነይ ዘተጋባይነ ውስተ እንታክቲ መርጡን ትንሣኤ ክርስቶስ ድራረነ እምቤከ ልትቀበል እስመ በትንሣኤ ድራር አምጣነ ህልውት ድንግል በከመሃለወት ቀራኔው ጊዜ ምስሐ ወልድ እፀ መስቀል ወስብሐት ለእግዚአብሔር።
ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ስለተሰጠኝ እድል አመሰግናለሁ። እቀውም ይሆን በትህትና እቀውም ይሆን በትህትና በገጽክሙ አበው መስዋዕተ ቅኔ አቅርብ እስመ ለአእምሮ ፍትው ውስተ ቤተ ጸሎት አባነ ማትያስ ኖላዌ ምእመን እንስሳ ከመንዳን ማፈ ህልፈቱ ለአቤል አንበሳ። በፍና አብርሃም ትሁር አብርሃም አመተን ሳይከ ረከብከ ወርቀ ተመክሮ ዘአብርሃም ዘያከብረ ከለከ። በፍና አብርሃም ትሁር አብርሃም አመተን ሳይከ ረከብከ ወርቀ ተመክሮ ዘአብርሃም ዘያከብረ ከለከ። እዚዮ ምን ይበዙ ሞራል ያስፈልጋል። ምንድን ነው የምትመቀኙት እናንተ? ቅኔ ከሆነ ቅኔ ነው። እዛው እኮ ጉባኤ ላይ የሚቀርብ ቅኔ ትንሽ ቡና ሲፈላ ሲሪሞኒ እንደሚያስፈልገው አይነት አይደል? እሺ ይቅርታ፣ እዚህ ቦታ ላይ ቡናን መጥቀስ አልነበረብኝም። ይቅርታ። እግዚኦ ሚበዙ ለይሳቅ ይሁኒ ብዙሃን ቆሙ ላይሌ በላዬ መጻሕፍት አብርሃም ሊቀ ሕሩያን ማይቶተ አሐዘ በእድየሁ ሊቀ ሕሩያን